بيتيوبيا يتلاعيو كفلو جبام يكسا كسو طور انت الناقجتو جمكنيات يتوريزم يسرا الزرف كفونيا اندت قد عاشام كزي قدم ياسكوب نيوش مابرن اما نادرقا مسراتوا يتاوصل ين زرف لما نقاقات ياسجلا ليتبالللت عودريم بادي سابوا كتما تكايدوال يبندين دال بزرفو ايتيوبيا كفتانيا غبي اندتاقين يتيوبيا توريزم انا هوتيل ماركت مابر بفيت سيادر ككان برون كسكاسي بتشال ملكو بدبوباوي يتيوبيا كفل لاي لمسرات موت تانون پريزدانتو كتاون عالمو غال زوال جتوتو چالو نگرگن تكرت عرگن يسران يالنو دبوبولينو سلام ورداوش لاي عونم يتوريست فسات عالا سلام يونب بتنا كبابي لاي مرتن سلام بوتا لاي استوكن كزالا ايكونوميون بننا قزو يام بوتا جتت يالبتن بوتا سلام مونو يكر يان جيزي يالتاكو عرد أفسد كاللو توريزمو أهون ودز زاگردمو للا پاكيج مشتن چلالم مالن پريزدانت جيتا هون عالمو ياغريتو مدينة يونة چون عدي سببا اندم الشگاگريان نتيمي تاكمو تاگواجوش بكتا ماوا قوبنيتن ديادرگو اندم السرام آكلو تناغروال 5 مليون اسكا 2 مليون ميدرس باور ترانزيتو چالن أهون كرنتلي ود أفريكي وطال كافريكي ايدال عدي سابانا يكت ይሄ ቁጥር አንዳንድ ዶላር ቢያወጡ እዚህ ከተማ ላይ አውጥታቸው ሻይ ጠጥተውም ቢሆን ምን አንዳንድ ዶላር ቢያወጡ ለኢትዮጵያ በወር ከ1.5 ሚሊዮን ዶላር እስከ 2 ሚሊዮን ዶላር ኢዝሊ ማግኘት ይችላል ምንም ነገር ሳትለፋ ማለት አውጥተ ከተማ ብቻ ሳይታቸው ማለት እነዛ ሰዎች 10 ዶላር ማካውቱ አጣውንም ነው ፕሬዝዳንቱ ካሻም ጋር ባደረጉት ቆይታ ቱሪስቶች የነጻ ቪዛ አገልግሎት ችግር ሊያጋጥማቸው እንደሚችል ተክሰዋል ከዚህ ባሻገር ራሱን የቻለ የቱሪስት ፖሊስ ለማቋቋም እየተሰራ መሆኑን አመላክተዋል ምንድነው ታዲያ ያዘን ስንል ቪዛ አይሰጣቸውም ገቨርንመንት ሶ ቪዛ ሳይዝ ደግሞ ከተማው ላይ መንቀሳቀስ አይችልም ሶ ያቺን ስቴፕ ያጠኑ ነው ያመጣው እሺ ቪዛ ሰጠን ከገባ በኋላ ስለላ ከሄዶ ቢሄድ ወይ አዳዲስ ቴክኖሎጂ መንግስት ማያቃቸው ቴክኖሎጂ ተጠቅሞ ቢሄድ ምንድነው እንዴት ኮንትሮል እናደርገው እንችላለን ትልቁ ነገር ምንድነው ኢትዮጵያ የሰለጠነ የሰው ኃይል እንደሌላት አቅሟንም አትረዳም እንጂ ፍላጎቱ እኮ አለ ገንዘቡን እኮ እንኳን አይደለም ህዝቡ ገቨርንመንትም ይፈልጋል በጣም ሀብታም ብንሆን የሀብታም መንግስት ነው እንደሰል ይላል ግን ያንን ወስደን እንዳን ተገብረው ግን የሰው ኃይል የለንም ቴክኖሎጂ የለንም አቅም የለንም ምን ሊያረጉ እንደሚችል አያቀም ስለዚህ ስጋት አለበት ኢትዮጵያ ቱሪስት ፖሊስ የለንም የምናቀው ኖርማል ፖሊሶቻችንን ነው አባሎቻችንን ነው እሱን አሁን ከፌደራል ፖሊስ ጋር ሆነን አሁን ከሚቀጥለው ሳምንት ጀምሮ ሪቫይዝ ያደረገ የተወሰነውን ቲም ወስደን የቱሪስት ኮሙኒኬሽን ስኪል በራሳችን ኮሙኒኬት አርገን ከጀነራሉ ጋር ዲስከስ አርገን ጨርሰናል ወደ ተግባር እንገባለን ማለት ነው የኢትዮጵያ ቱሪዝም እና ሆቴል ማርኬት ማህበር ያግሪቱን የቱሪዝም መስህብ እንድታስተዋውቅ ሞዴልና ተዋናይት ምህረት ታደሰን አምባሳደር አድርጎ ሰይሟል